እንደምናላችሁ ተማሪዎች በዛሬው ቪዲዮ የምናየው ስለ ፎሊንግ ቦዲስ ወይም ደግሞ በመሬት ስበት ምክንያት ስለሚወድቁ አካላቶች ይሆናል ማለት ነው ስለዚህ እነዚህን ነገሮች በምናይበት ጊዜ መሬት የተለያዩ ነገሮችን ወደ ራሷ እንደምትስብ እናውቃለን ስለዚህ ማንኛውም ነገር ወደ መሬት በሚወድቅበት ጊዜ የሚኖረው በምን አይነት ሁኔታ እንደሆነ ና ምን አይነትስ እንቅስቃሴ እንዳለው የምናይበት ክፍል ይሆናል እዚጋ እንደምታዩት ፍሪል ን ዲ ር ክሽን ፎር ግራቲ ይለናል ስለዚህ ፍሪ ፎል የምንለው ወይም ደግሞ የሚወድቁ አካላቶችን የምናየው በመሬት ስበት ምክንያት በሚወድቁበት ጊዜ የሚኖረውን እንቅስቃሴ የምናይበት ይሆናል ማለት ነው ስለዚህ ፎል ያልንበት ምክንያት ምንድነው ሌላ ነገር ሳይገፋቸው ወይም ሌላ ተጨማሪ ሀይድ ሳያስፈልጋቸው በመሬት ስበት ብቻ የሚወድቁ አካላቶችን የምናይበት ነው የሚሆነው ማለት ነው ስለዚህ እዚህ የሚለን ምንድን ነው ሪ ፎሊንግ ቦዲስ ዝ ዩኒፎርም ላይ ሞሽን ይለናል ያ ማለት እነዚህ በነፃ ይወድቃሉ ብለን የምናስባቸው ወይም ደግሞ ያለምንም ሌላ ተጨማሪ ሀይል በመሬት ስበት ብቻ የሚወድቁ አካላት እነሱ ወጥ የሆነ የሽምጣጣ እንቅስቃሴ አይነት ናቸው ነው የሚለን ስለዚህ ከዚህ በፊት ስለ ሽምጣጣ እንቅስቃሴ ወይም ደግሞ በጭሩ ዩኒፎርምሊ አክሰለሬትድ ሞሽን ስለሚለው ነገር አይታችሁ ሊሆን ይችላል በተለያየ ቪዲዮ ላይ ስለዚህ ዩኒፎርምሊ አክሰለሬትድ ሞሽን ማለት ምን ማለት ነው የሚለው ተመሳሳይ በሆነ ወይም ደግሞ ወጥ በሆነ መንገድ የእንቅስቃሴውን ፍጥነት እየጨመረ እየጨመረ ሲሄድ የሚገልጽልን አንድ የፊዚክስ ኮንሰፕት ነው የሚሆነው ስለዚህ ፍሪሊ ፎሊንግ ቦዲስ የምንላቸውም እነሱም ሌላ ተጨማሪ ኃይል ካልተተገበረባቸው በስተቀር እነዚህ አካላት በሚንቀሳቀሱበት ጊዜ አንድ የሽምጣጣ እንቅስቃሴ ይሰራሉ ማለት ነው ስለዚህ ባጭሩ መሬት ወደ ራሳቸው የምትስብባቸው የራሱ የሆነ ኃይል ይኖራል ስለዚህ በዛ ኃይል ምክንያት የሚመጣው እንቅስቃሴ ደግሞ ሽምጣጣ ወይም አክስለሬሽን ነው ሊሆን የሚችለው ስለዚህ እሱንም የምናይበት ሀሳብ ነው የሚሆነው ማለት ነው አሁን ለምሳሌ እዚህ ብታዩት አንድ ከፍ ያለ ቦታ ላይ ሆኖ አንድ ልጅ ኳስ ወደ ታች ወደ መሬት ይለቀዋል በሚለቅበት ጊዜ ምን አይነት እንቅስቃሴ ይኖረዋል የሚለውን የሚያሳየን ነው የሚሆነው ስለዚህ እንመለከተው ልክ ኳሱን አሁን ለቀቀው አሁን እዚህ ጋር ካያችሁት ኳሱ ቀስ ብሎ ጀመረ ከዛ ፍጥነቱን እየጨመረ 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 ይሄድና ይጠፋል ማለት ነው እዚህ ላይ ያ ማለት ምንድን ነው ልክ መጀመሪያ ላይ ቀስ ያለ ፍጥነት ነበረው ከዛ ግን ፍጥነቱን እየጨመረ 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 ይላል የሚጨምርበትን ፍጥነቱን ደግሞ ዩኒፎርም በሆነ መንገድ ወይም ደግሞ አንድ አይነት በሆነ ወይም ወጥ በሆነ የፍጥነት አይነት ስለሆነ እየጨመረ የሚሄደው እሱን ዩኒፎርም ላይ አክስለሬት ማለት ነው ስለዚህ በአጭሩ ከተለያየ ቦታ ወደ መሬት የሚወድቁ አካላትን ካያችኋቸው በመሬት ስበት ምክንያት የሚሳቡ ከሆነ ወጥ የሆነ እንቅስቃሴ የሚሰሩ ወይም ደግሞ ፍጥነታቸውን ወጥ በሆነ መንገድ እየጨመሩ እየጨመሩ የሚሄዱ የእንቅስቃሴ አይነቶች ናቸው የሚለውን የሚያሳየን ይሆናል ማለት ነው ስለዚህ እነዚህን ነገሮች ካለን አሁን በመጀመሪያ ደረጃ ስለ እነዚህ ነገሮች ያጠና ወይም ደግሞ አንድ ጋሊሎ ጋሊሌ የሚባል ሳይንቲስት ነበረ ስለዚህ እሱ ለመጀመሪያ ጊዜ ስለሚወድቁ አካላት ያጠና ነው ያ ማለት ግን ስለሚወድቁ አካላቶች ያጠና ስንል ምን ማለት ነው ሁለት የተለያዩ ነገሮችን ወስዶ ያ ማለት ለምሳሌ ትልቅ ክብደት ወይም ደግሞ ትልቅ መጠነቁስ ያላቸውና ትንሽ መጠነቁስ ያላቸውን አካላቶች ወስዶ የትኛው አካል ቶሎ ወደ መሬት ይሳባል ወይም ደግሞ ቀድሞ ይደርሳል የሚለውን ናሙና በመውሰድ ያጠና ሳይንቲስት ነው እሱም በሚያጠናበት ጊዜ የወሰዳቸው ሁለት አይነት ነገሮች ነበሩ ስለዚህ አንድ እዚህ ጋር እንደምታዩት ለምሳሌ ንደሆነ ክብ ብረት ነገር ሊሆን ይችላል ትልቅ ብረት ሊሆን ይችላል በቀይ ቀለም የተቀባው ማለት ነው ሌላኛው ደግሞ እንደምታዩት ላባ ነው ወይም ደግሞ ፌዘር የምንለው ይሆናል ስለዚህ ከላባ ከብረት እንደምታውቁት ብረት በጣም ከባድ ነው ላባው ደግሞ በጣም ቀላል ነው ስለዚህ እነዚህ ውስጣቸው ቫኪዩም የሆነ ቦታ ወይም ኦና የሆነ ቦታ ውስጡ ምንም አይነት የአየር ግፊት የሌለበት ቦታ ላይ እኩል ብንለቃቸው መሬት ሁለቱንም አካላቶች እኩል እንደሚስባቸው ያጠና ሳይንቲስት ነው ማለት ነው ስለዚህ በዚህ ጊዜም ስለ ፎሊንግ ቦዲስ ወይም ደግሞ በነፃ ወደ መሬት በሚሰቡ አካላቶች ዙሪያ እንደዚህ ጥናት ስናደርግ ዩኒፎርምላ አክሰለሬትድ ሞሽን መሆናቸውን ለመጀመሪያ ጊዜ አሳይቶናል ማለት ነው ይው ጋሊሎ ጋሊሊ የሚባለው ስለዚህ የሚለንም እንደዛ ነው ጋሊሎ ጋሊሊ ስተዴድ ደ ፈርስት ፎሊንግ ቦዲ ሞሽን ነው የሚለን ስለዚህ እነዚህን አጥንቷን። አሁን እዚህ በደንብ ማየት ያለብን ነገር ነው? እኛም ከዚህ በኋላ በምንሰራበት ጊዜ እንደዚህ አይነት ፍሪ ፎል ወይም ደግሞ ከሆነ ከፍታ ወደ ምሬት የተለቀቀ አንድ አካል ቢኖር ያ የሚኖረው እንቅስቃሴ ነው ማለት ነው ዩኒፎርምሊ አክሰለሬትድ ሞሽን ነው ይህንን ስንሰራ ግን ምን አይነት ነገሮችን ታሳቢ ማድረግ አለብን የሚሉንም እናያለን ያ ማለት ምንድነው ለምሳሌ አሁንኛ አሳምሽን የምንለው ወይም ደግሞ ቢሆን ብለን የምንወስደው አንዳንድ ነገር ይኖራል የማለት የኤር ሬዚስታንስ ወይም ደግሞ አየር የሚወድቁ አካላቶችን እንቅስቃሴያቸውን አይገታውም ብለን በማሰብ ነው እንደዚህ አይነት እንቅስቃሴዎችን የምናጠ ነው ለምሳሌ አሁን አይታችሁ ከነበረ ከበድ ያለ ነገር ከሆነ በአካባቢያችሁ ስታዩት ቶሎ ይወድቃል ቀለል ያለ ነገር ለምሳሌ እንደ ፕላስቲክ ወይም እንደአሁንም እንዳየ እንደ ፌዘር ወይም እንደ ላባ አይነት ነገሮችም ደግሞ ወይም ወረቀት አይነት ነገር ካያቸው ደግሞ ቀስ ብለው ይወርዳሉ ያ ግን መሬት ሁለቱንም በእኩል ስበት ትስባቸው ማለት ሳይሆን ያ ምንድን ነው አየሩ ወረቀቶቹን አንሳፎ ስለሚያስቀራቸው ፍጥነታቸውን ስለሚቀንሰው ነው ስለዚህ እኛ ግን በፊዚክስ ምንድን ነው የምናደረገው ማለት ነው ይሄ አየሩ የሚይዛቸው ወይም ደግሞ ፍጥነታቸውን የሚቀንስባቸውን ነገሮች ታሳቢ አናደርግም ያ ማለት የምንወስዳቸው ኤግዛምፕልስ ወይም የምንወስዳቸው ካልኩሌሽን አብዛኛውን ጊዜ ልክ እንደ አየር ሬዚስታንስን ወይም ደግሞ የአየሩን ግፊት ተቋቁመው ፍጥነታቸውን ሳይቀንስባቸው በቀጥታ ወደ መሬት ሊወድቁ የሚችሉ አካላቶችን ነው የሚሆነው ማለት ነው ስለዚህ እነሱ እነሱን ነገሮች እዚህ ታሳቢ ማድረግ አለብን አሁን ጋሊሎ ጋሊሊ የሰራቸውን አንዳንድ ናሙናዎች እዚህ ጋር ማየት እንችላለን አሁን ዋናውን ስናይ ምንድን ያደረገው አንድ እንደዚህ አይነት የብረት ናሙና ከበድ ያለ እና ሌላ ደግሞ ቀላል እንደምታዩትን ላባ ነው ውስጡ እዚህ ጋር ያስቀመጣቸው ወይም ደግሞ ይህንን ናሙና የወሰደበት ቦታ ምንድን ነው ወይም ደግሞ ውስጡ ምንም አይነት የአየር ሬዚስታንስ የሌለው ቦታ ላይ ነው የሚሆነው ማለት ነው ስለዚህ አሁን እሱን ስናይ ሁለቱንም አካላት እዚህ ጋር ካስገባ በኋላ ምን አይነት የመሬት ስበተለያቸው ላይ አፕላይ ተደርጎ እንዴት አይነትስ ፍጥነት ጄነሬት አደረጉ ወይም ደግሞ ያንን ፍጥነት በምን አይነት ሁኔታ ተንቀሳቀሱት ወይም ያንን የተወሰነላቸውን ከዚያ ከተወሰነ ከፍታ ቦታ ወደታች ሲወርዱ በምን አይነት ሁኔታ ወረዱ የሚለውን ያጠናበት ስራ ነው የሚሆነው አሁን እዚህ ጋር ብታዩት ለምሳሌ ሁለቱንም እንቅስቃሴያቸውን እናስጀምረው ይሄው ልክ እንደዚህ ተጀመረ ልክ እንደምታዩት ነው ሁለቱም በተመሳሳይ ቦታ ላይ ነበረ መጀመሪያ እንቅስቃሴያቸውን የጀመሩት ከዛ ልክ ሁለቱም እኩል ወይም ተመሳሳይ በሆነ ሁኔታ ወደ ታች ወረዱና እታች የተቀመጠላቸው ቦታ ላይ አረፉ ማለት ነው ያ ማለት ብረቱ ወይም ደግሞ ከባዱ ነገር ቀድሞ አልደረሰም ላበው ደግሞ ዘጌቱ አልደረሰም ያሚሆነበት ምክንያት ምንድን ነው ውስጡ አየር እስከሌለ ድረስ መሬት ሁሉንም አካላት ወደ ራሷ የምትስበው በተመሳሳይ የስበት ኃይል ስለሆነ አንድ አይነት አክሰለሬሽን ወይም ደግሞ አንድ አይነት ምን ይኖራቸዋል ማለት ነው የሽምጠጣ እንቅስቃሴ ይኖራቸዋል ማለት ነው ስለዚህ መሬትም ወደ ራሷ ስትስባቸው የሚኖረውን ሽምጠጣ ወይም አክሰለሬሽኑን ምን እያልን እንጠራዋለን ማለት ነው ግራቪቲ ይላል እንጠራዋለን ሲምቦሉንም በጂ መወከል እንችላለን ስለዚህ ጂ የሚል ነገር ከዚህ በኋላ ካያችሁ ባጭሩ ጂ ማለት ግራቪቲ ማለት ነው ያ ማለት የመሬት ስበት አንድን አካል ወደ ራሷ በምትስብበት ጊዜ የሚኖራቸው እንቅስቃሴ የሚገልጸውን ወይም ደግሞ ወጥ የሆነውን የፍጥነት መጨመርን የሚያሳይ ሲሆን ስለዚህ አክስለሬሽን በሌላ መንገድ በሚሰቡ አካላቶች ሲገለጽ ግራቪቲ ተብሎ ሊገለጽ ይችላል ማለት ነው ስለዚህ ይሄኛውም ሁሉ ጊዜ ቢሆን ያው ኮንስታንት ነው ከዚህም በፊት አይታችሁት ሊሆን ይችላል ስለዚህ የዚህኛው ኮንስታንት የሆነ ወይምደሞ ሁሌም የሚታወቅ የስበት ሀይል ነው ያለው ያ ማለት ግራቪቲ ኢኳልስቱ ይለና 9.81 ሜትር ፐርሰከንድ ስኩዌር ነው የሚለን ያ ማለት በእያንዳንዷ ሰከንድ ውስጥ አክስለሬሽኑ በ አንድ ሜትር ፐር ሰከንድ እየጨመረ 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 ይሄዳል የሚለውን የሚገልጽልን ነው ይህንንም 9.81 የሚለውን ምን ማድረግ እንችላለን ለአሰራር እንዲያመቸን አፕሮክስሜት እናደርገዋለን ወይም አጠጋግተን አስር ሜትር ፐር ሰከንድ ስኩዌር ነው ብለን እናስቀምጠዋለን ስለዚህ ይህንን 10 ሜትር ፐር ሰከንድ ስኩዌር ነው ብለን ስናስቀምጥ እዚህ ምን እየሰራ ነው ማለት ነው በእያንዳንዷ ሰከንድ ያ አካል ወደ መሬት እየተምዘገዘገ የሚወርደው ምንድነው ማለት ነው በእያንዳንዱ ሰከንድ 10 10 ሜትር ፐር ሰከንድ የሆነ ፍጥነት እየጨመረ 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 ይሄዳል ማለት ነው ስለዚህ ይሄንን ነው የሚነግረን ያ ማለት ለምሳሌ አሁን አንደኛው ሰከንድ ላይ 10 ሜትር ፐር ሰከንድ ሁለተኛው ሰከንድ ላይ ሲገባ 20 ሜትር ፐር ሰከንድ ይሆናል ፍጥነቱ ሶስተኛው ጋር ሲገባ ደግሞ 30 ሜትር ፐር ሰከንድ እያለ ይቀጥላል ማለት ነው ስለዚህ ካያችሁት ፍጥነቱ በከፍተኛ ሁኔታ እየጨመረ ይሄዳል ሲጨምር ግን ወጥ የሆነ ነው። ወይም ደግሞ አንድ ወጣ ገባ የሚል ወይም አንድ ቀነስ አንድ ጨመር የሚያደርግ ሳይሆን ወጥ በሆነ መንገድ እየጨመረ የሚሄድ ይሆናል ስለዚህ ከዚህም በኋላ በፊዚክስ ላይ እንደዚህ አይነት ነገሮችን ስናይ አክስለሬሽኑን ከግራቪቲ ጋር እኩል እናደርገዋለን። እንደዚህ ወደ መሬት የሚወድቁ አካላቶች ሲኖሩ ስለዚህ መጠኑንም ስንት እናደርገዋለን ማለት ነው አስር ሜትር ፐር ሰከንድ ስኩር ብለን እናስቀምጣለን ማለት ነው ስለዚህ ማለት አካሉ ወደ መሬት የሚወድቅበትን ፍጥነት ወይም የሚወድቅበትን የፍጥነት መጨመር የሚያሳየን አንድ ሀሳብ ይሆናል ማለት ነው ስለዚህ አሁን እዚ ጋር እንዳያችሁት ማንኛውም ወደ መሬት የሚወድቅ አካል ተመሳሳይ የሆነ አክስለሬሽን ይኖራቸዋል። እሱም አክስለሬሽን ከ ሜትር ፐር ሰከንድ ስኩዌር ጋር እኩል ነው ብለን እናስቀምጣለን አካሉ ትልቅም ይሁን ትንሽ ቀላልም ይሁን ከባድ ሊኖራቸው የሚችለው አንድ አይነት አክሰለሬሽን ወይም ደግሞ አንድ አይነት የግራቪቲ ስበት ስለሚሆን ሁሉ ጊዜም ቢሆን ከ ሜትር ፐር ሰከንድ ስኩዌር ጋር እኩል ይሆናል ብለን እንሰራለን ማለት ነው ይህንን ስንሰራ ግን ቀደም ብዬ እንደነገርኳችሁ የኤር ሬዚስታንስ ወይም ደግሞ ሌላ የዚህን እንቅስቃሴ ሊቃወም የሚችል ተጨማሪ ነገር እላያቸው ላይ አፕላይ አይደረግባቸውም ወይም እላያቸው ላይ አይተገበርባቸውም ማለት ነው ስለዚህ እነን በደንብ አይታችኋል ወደ ምሬት የሚሳቡ ኦብጀክትስ ወይም የሚሳቡ የተለያዩ አካላት ምን አይነት እንቅስቃሴ ሊኖራቸው ይችላል የሚለውን አይተናል ስለዚህ እናንተም አሁን የተለያየ መጽሐፍ ላይ እንደዚህ አይነት ነገር ልታነቡ ትችላላችሁ እንደዚህ አይነት ነገሮችንም እያያችሁ ለፊዚክስ እንደዚሁም ከእንደዚህ አይነት ነገር ጋር የተገናኙ ሀሳቦችን ከወዲሁ እንዲታዳብሩ አሳስባለሁ ለሚቀጥለው ጊዜ በሌላ ቪዲዮ እስከምንገናኝ ድረስ ሰላም ሁኑ